የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ንጹህ አምልኮ ለእርሶ። ንጹህ አምልኮ ለሰዎች ይቅርታና ምህረት አስፈላጊ ነው። ይህንን ስንል ሃይማኖታዊና ሰብአዊ ነፍስና ስጋን በማዋሃድ ዘላለማዊ ህይወትን በማግኘት ግቡ ላይ መድረስ ነው የሚሉት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ናቸው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ወገኖቻችን እንደምን ሰነበታችሁ? የመልካም ስራ አርበኞች፣ ለመልካም ስራ የተመረጣችሁ፣ ለመልካም ስራ የተጠራችሁ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አላችሁ? የተሰራውን እያየን ለመስራት ደግሞ መጣር ነው። ዝም ብለን ብንለፈልፍ ብንጽፍ ሊሆን አይችልም። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ ላንተ ሊያደርጉልህ የምትፈልገውን ነገር ለሌላው አድርግለት ነው የሚለው። እኛ መልካም ነገር የምንፈልግ ከሆነ ለሌላው ደግሞ መልካም ነገር ማድረግ ያስፈልጋል። ስለዚህ ጥያቄው ንጹህ አምልኮ የሚል ነው። ንጹህ አምልኮት ማለት በያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ ንጹህ አምልኮ ነውርም የሌለበት እናት አባት የሞተባቸውን ልጆች መርዳት መደገፍ፣ አቅም ያጡትን አረጋውያን ሽማግሌዎች እነዚህን ቤት ለቤት በድጋፍና እንክብካቤ መርዳት ነው። ከዓለም እድፍ ሰውነትን መጠበቅ ነው ይላል። በያዕቆብ መልእክት ምዕራፍ 2 ቁጥር 18 ላይ እንደተጻፈው እንዲህ ይላል፣ አንተ እምነት አለህ እኔ ስራ አለኝ። እኔ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ አሳይሃለሁ ይላል። ከስራ የተለየ እምነት የሞተ ነው። ከእምነት የተለየ ስራም የሞተ ነው። ሁለቱ ነፍስና ስጋ ናቸው። ሁለቱ ምግባር ከሃይማኖት፣ ሃይማኖት ከምግባር የማይለያዩ አንድ ናቸው ማለት ነው። ስለዚህ ይህንን አንድ ሰው መስራት ስላለበት የሃይማኖት ዕውቀት ማስፋፊያ ማህበር እምነትን በስራ የሚገልጽ ተግባርንም በሃይማኖት የሚገልጽ ማህበር ነው። በእውቀታችሁ፣ በጉልበታችሁ፣ በማተሪያል፣ በቁሳቁስ፣ በገንዘብ አቅማችሁ በሚችለው ሁሉ ለመልካም ነገር ሳትሰለቹ፣ ለመልካም ነገር ሳትታክቱ መስራት፣ መጽደቅ፣ መንግሥተ ሰማያት መግባት ይጠበቅብናል ማለት ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ምግባር ከሃይማኖት፣ ሃይማኖት ከምግባር ያላቸውን ሰዎች በማስተባበር ወደ እግዚአብሔር መንግሥት ማስገባት ግዴታዋ ነው። እናንተም ደግሞ ሃይማኖት ኖሯችሁ በሃይማኖታችሁ ሥራ ሰርታችሁ መንግሥተ ሰማያት መግባት ተገቢ ነው በሚል ይህንን ከዚህ ቀጥሎ ያሉትን ወደ ተግባር የተለወጡትን እያያችሁ እየሰማችሁ አብረን እንድንቀጥል መልእክቴ ነው። በእርሳቸው ተመስርቶ የሚመራው የሃይማኖት ዕውቀት ማስፋፊያ ማህበር በቅዱስ ሲኖዶስ ሕጋዊ ዕውቅና አግኝቶ ታላላቅ ሥራዎችን እየሠራ ይገኛል። የሃይማኖት ዕውቀት ማስፋፊያ ማህበር ዓላማዎች አሉት። እነዚህን ዓላማዎች ወደ ተግባር ለመቀየር የእናንተ እጅ ያስፈልጋል። የእናንተ ኪስ ያስፈልጋል።
ምክንያቱም ምንጫችን እናንተ ናችሁ። እኛ ምንም የለንም። የገቢ ምንጭ እምንላቸው ምእመናን ናቸው። የገቢ ምንጭ ብለን የተነሳነው በምእመናን ላይ ነው። የእግዚአብሔር አስራት በኩራት በመክፈል እውቀታችሁን በመስጠት ጉልበታችሁን በመስጠት አዎ በማተሪያል በገንዘብ በዚህ የምትፈልጉትን ነገር ከእግዚአብሔር እንድታገኙ እናንተ ደግሞ በዚህ ማህበራ ማካይነት በአንድነት በፍቅር ሆነን አብረን እንድንሰራ የገቢ ምንጫችን እናንተ ናችሁ ማለት ነው። እኛ ፎቅ አልገነባን። እኛ ንግድ ውስጥ አንገባ። እናንተ መጠበቅ፣ እናንተ ማስተማር፣ እናንተም ደግሞ የሚጠበቅባችሁን ማድረግ፣ ቅዱሳንን በሚያስፈልጋቸው ሁሉ እርዱ፣ አስራት በኩራቴን አውጡ። አያችሁ፣ ስለ ቤተሰቡ የማያስብ ሃይማኖትን ከካደ የባሰ ነው ይላል አንደኛ ጢሞቴዎስ ምዕራፍ 5 ላይ። እኛሁን በሃይማኖት እንድትቆሙ እኛም ደግሞ በሃይማኖት ቆመን ሳንሰርቅ ሳንዋሽ በትክክል የእናንተን ገንዘብ በስራ ላይ ማዋል ተረጁንና አዎ ረጁን ማገናኘት ድልድይ መሆን የኛ ስራ ነው። እግዚአብሔር ይባርካችሁ። ስለዚህ ይሄን ማህበር ባላችሁ አቅም ሁሉ ደግፉ። ይሄው እንግዲህ ታዩታላችሁ። የገብረ መስቀል ቤተሰብ አደራ በየው እዚህ ላይ አለ። እንፎካከራለን። እሱናን ብሩን በየወሩ ሁለተን መጣለ። እሺ። ፍኖተ አብርሃም የብዙሃን በጎ አድራጎት ማህበር ይባላል። ምን? የቲ ትግሬ ፍረሽ ታማ ጫማ አሃ አባዬ እንደምን አሉ? እግዚአብሔር ይመስገን። ስሙት ማን ይባላል? ተክለ ማርያም ባላት ሲሆን ምግብ ያመጣሉ። ያው 300 ብር ይሰጡናል። ዳታ ይጋር መጣለ። እሺ አመሉ ተነዘ ይዳሉ። እሺ በጣም ከፍተኛ እዚህ አምስት መሰረታዊ ፍሉስ ሲለያዩ ተሽከርካሪ ክፍሎች ናቸው። ተገጣጥሞ ጎቡን እንደምናም አንድ ሲሆን ተሽከርካሪ ይሆናል። ፍቃድ እንዳወጣ እድሉን ስለሰጠኝ አመሰግናለሁ። እኔም ቤተሰብ የለኝም ነበረ፣ እናትም አባትም የለኝም። በአካክስቴ ጋር ነበር የምኖረው። ገባውና ጠየኳቸው እንደዚህ እንደዚህ ብዬ። ጸሐፊያቸው ነበረች። በጸሐፊያቸው ምክንያት ስጠይቅ ከቀበሌ አጽፈና ተባልኩ። ቀበሌ ሄድኩ። ቀበሌ አጽፌ መጣሁ፣ ሰጧቸው። እሳቸው መቸገሬንና የቤተሰብም እንደሌለኝ አረጋግጠው እርዳታ መደረግ አለበት ብለው መንጃ ፍቃድ አስጀመሩኝ። መንጃ ፍቃድ ደግሞ በእሳቸው እርዳታ ምክንያት የተማርኩ ነው መንጃ ፍቃድ። እኔም ደስ ብሎኝ ያው እየተማርኩ ነው። በሰንበት ትምህርት ቤት ውስጥ ተሰማር ያገኘሁት ቦርሳ፣ ደብተር ምናምን የተለያዩ የትምህርት ቁሳቁሶችን አግኝቻለሁ። እንዲሁም በተረፈ ደግሞ መንጃ ፍቃድም። እናንተው በተደረገው ነገር የሶስት ዓመት አስተምራችሁኝ ዛሬ ለዚህ ለምርቃን ደርሼ ደስ ብሎኛል። እንኳን ደስ አላችሁ። እኔ እንግዲህ ከተነገረ ለምስክርነት ያህል ነው የቆምኩት እንጂ ያው ታውቁናላችሁ፣ እናንተው አገልጋይ ነኝ። ለዚህ ደግሞ ባህታዊ ገብረ መስቀል ኃይለ መስቀል ታላቁ አባታችን ይገኙና ለህዝቡ መልእክት ያስተላልፉ ብለን ፕሮግራም ያዝን። እሳቸውም ተገኙ፣ ሰፊ ህዝብም መጣ። ህዝቡ የሚችለውን ሁሉ ተሳተፈ። መጨረሻ ጠንከር ያለውን ደግሞ ራሳቸው ባህታዊ ችለውልናል። እጅግ አድርገን በስላሴ ስም እናመሰግናለን። ታላቁ የወንጌል አርበኛ የወንጌል ሐዋርያ ወደ ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል ነው የምንሄደው። መቼም እሳቸው ያሉበት አውደ ምሕረት ያምራል። የተሰጠን ጸጋ የተለያየ ነው አይደል? የተለየ ጸጋ ነው ያላቸው። እሳቸውም ጋር እሳቸውን እጋብዛለሁ። ከእሳቸው የሚሉትን እንሰማለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ወደ ሊቀ ትጉሃን የወንጌል አገልግሎት በመስጠት ሃይማኖታዊ ኃላፊነት እየተወጡ የሚገኙት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በሃይማኖት እውቀት ማስፋፊያ ማህበር ምእመናንን በማስተባበር በርካታ ተግባራትን እየከወኑ ይገኛሉ። ለመሆኑ ወደዚህ አገልግሎት እንዴት ሊገቡ ቻሉ?
ወደ በጎ አድራጎት ስራ የገባሁበት ዓላማ ኖሮኝ ነው። ዓላማዬ ምንድነው? ሃይማኖትን ማጽናት፣ ማጠንከር፣ ማስፋት፣ ማስተማር፣ መጠየቅ፣ መንከባከብ፣ እኔ የሚገባኝ እኔ የሚደርስብኝ ድርሻዬን መወጣት ግዴታ ነው። ድሆችን መመገብ፣ ለድሆች ማዘን። ስለዚህ ኦርቶዶክስ ተዋህዶ እምነቴን ይገልጽልኛል ማለት ነው። ማህበሩ በተለያዩ የዓለም ክፍሎች የሚገኙ በጎ አድራጊ ምዕመናንን በወንጌል አገልግሎት በማሰባሰብ ዓለም አቀፍ ስራዎችን እየሰራ ነው። ከነዚህም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል አስተባባሪነት 1050 ቤተ ክርስቲያናት ተሰርተው ተመርቀዋል። በአሁን ሰዓት ደግሞ 72 የሚደርሱ ቤተ ክርስቲያናት በስራ ላይ ናቸው። በተጨማሪም የቤተ ክርስቲያናት የጸበል ስፍራዎች፣ የልማት ተግባራት ጭምር እየተሰሩ ነው። ይህ ድጋፍ የደረሳቸው የቤተ ክርስቲያናት አስተዳዳሪዎች ምስጋና አቅርበዋል። ከምንም በላይ ደግሞ በዛሬው ዕለት ባህታዊ ሊቀ ትጉሃን ገብረ መስቀል በመካከላችን ተገኝተው አሁን እዚህ ቁጭ ብዬ እሳቸው እያስተማሩ ከአንድ ሰው ጋር እያወራን ነበርና እስካሁን ድረስ ከአንድ ሺህ ቤተ ክርስቲያን በላይ አሰርተዋል። በኢትዮጵያ ባህታዊ ማለት ነው። በግል እንቅስቃሴያቸውና እሳቸው ብቻ በሚያደርጉት ትሩፋት እና አሁን ከዚያ የምትቆጠር ደግሞ እዚጋ ያለችዋን የኪዳነ ምሕረትን ቅድም የጠቀስኳትን ቤተ ክርስቲያን በብዙ መንገድ በብዙ ነገር እየረዱ እንደሆነና እሷንም ካሰሯቸው ቤተ ክርስቲያን ቁጥር ሊደምሯት እንደሆነ ሰምተናል። አርሴማም ቢሆን ከግማሽ በላይ የእሳቸው እጅ አለበት። የሚያውቁ እዚህ ውስጥ ያሉ ሰዎች አሉ። ቦለኬቱን ደግሞ በእውነቱ ታላቁ አባታችን መሪያችን በእውነት የሀገር የኢትዮጵያ ብርቅ ናቸው። የኢትዮጵያ ብርቅዬ አባታችን ጊዜ የማይገድባቸው ሰዓት፣ ደቂቃ የማይገድባቸው ለፍቅር ብቻ ቁልቁለት አቀበት ሳይገድባቸው ደከመኝ ሰለቸኝ ሳይሉ ትልቅ ስራ የሚሰሩልን እንግዲህ እኒው አንጋፋው አባታችን የኢትዮጵያ አገልጋይ የሆኑ ለሁሉም በእውነቱ ከውጭ አውሮፓ የተለያየ በግሪክ በተለያየ ቦታ እየሄዱ በእውነቱ ትልቅ ስራ የሰሩ ኢትዮጵያ ብቻ አይደሉም። እንግዲህ እጓለማጣ ለሆኑ ልጆች ሁሉ መክፈል በትምህርት ቤት በኮሌጅ ትምህርት መክፈል ያቃታቸውን ከጎናቸው በማድረግ እያስተማሩ ለቤተ ክርስቲያን አገልጋይ የሚሾሙ አባታችን እኒህን ማናቸው እንግዲህ የምታውቋቸው ሊቀ ትጉሃን መምህር ባህታዊ ገብረ መስቀል ኃይለ መስቀል በእውነት የቤተ ክርስቲያን ከዋክብት፣ የቤተ ክርስቲያን መብራት፣ የቤተ ክርስቲያን አለኝታ ልልላችሁ አመስግኗቸው በእውነት ይዤ መጥቻለሁ ነው እንጂ ይዤ ሄዳለሁ የሚሉት ነገር የላቸው። ለሰበካ ጉባኤው 2000 ብር የሚያወጣ መጽሐፍ፣ ለህንፃ ኮሚቴው ደግሞ 10000 ብር ብለው ነው ገና ከመግቢያቸው የጀመሩት ጀምረው ቃል የገቡልን እንደዚሁ ደግሞ ያስረከቡን። የብረቱን አሁን ቅድም ባለ 20 ቤርጋ ያስፈልጋል ስንል 1320 ነው የአንዱ ዋጋ፣ 26400 ብር ነው። አሁን እሳቸው እዚሁ መድረክ ላይ ቃል የገቡልን የሰጡን፣ ቀደም ሲልም 74000 ብር ነው አውጥቶ ሲምንቶ የገዙልን እዚሁ ላይ። እግዚአብሔርን አመስግኑልን ባካቸው፣ አመስግኑላቸው። እድሜ ጤና ይስጥልን አባታችን፣ እግዚአብሔር ያቆይልን። ባህታዊ ገብረ መስቀል በእውነት የቤተ ክርስቲያን መብራት ነዎት። አሁን እንኳን በዚህ ባስፈሪው በወቅታዊ ሁኔታ ለስንት ችግረኛ ረድተዋል። ስንት የጉባኤ ቤቶች ሊዘጉ ነበር። ለእነዚያም በገንዘብም በተለያየ በቁሳቁስ ነገሮች እየረዱ ያሉ ባህታዊ ናቸውና ባህታዊ ገብረ መስቀል እድሜና ጤና ያድልልን። በተለያዩ ሰው ሰራሽና ተፈጥሯዊ ጉዳዮች በበረሃ የሚገኙ ገዳማት ችግር ይደርስባቸዋል። በዚህ ጊዜ በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል አማካኝነት የሃይማኖት ዕውቀት ማስፋፊያ ማህበር ለችግራቸው ምላሽ ለመስጠት ከጎን በመቆሙ የገዳማቱ አባቶች ምስጋና ያቀርባሉ። ባህታዊ ገብረ መስቀል አይነት ሰዎች ሲመጡ እንደዚሁ ደግሞ የበለጠ የእሳቸው እዚህ መምጣትና እኛን ገዳማውያንን መጎብኘት ለሌሎቹ መነሻና ለሌሎቹ
እንዲጋብዝ የሚያደርግና ወደፊትም ደግሞ እሳቸውም ከጎናችሁ ሆናለሁ የሚል ሐሳብ ወይንም እንድምታ ስለሰጡን ይሄንን መያመጥ እንደዚህ ከራሳቸውም ከሌላውም አስተባብረው ለምን ችግር ይገጥማቸዋል ወገኖቻችን በተለይ የሚቀጥለው ትውልድ አገልግሎቶች ችግር ውስጥ እንዳይሆኑ ለሀገር ለወገን የሚጸልዩ አባቶች ምንም ቢሆን በቀን አንድ ጊዜም ይመገቡ ያችም ታስፈልጋቸዋለችና ስጋ መቆም ስለሚያስፈልጋት ለማገልገል ይሄንን ደግሞ የሚሸፍኑ አባቶች ወንድሞች ተሰባስበው ለቀጥጓን ይሄንን በማድረጋቸው ለሀገራቸው ለቤተክርስቲያናቸው ለህዝባቸው እያገለገሉ ስለሆነ በእውነቱ እንዳው ይሄ ትልቅ ይሄ መልካም ስራ መልካም በጎ አገልግሎት ሌሎችንም ልናደርገው ይገባል ነው ምንለው ብፁዕ አባታችን ክቡር ጸባቴ ስጦታ ለሰጪው ትንሽ ነው ስጦታን ትልቅ የሚያደርገው ተቀባይ ነው ሰጪ አይደለም መድኃኒታችን ኢየሱስ ክርስቶስ የዛችን የደሃዋን የትንሿን ደሃ ስጦታ ትልቅ ያደረገላት ተቀባዩ አምላክ ስለሆነ እንጂ ከሁሉ ያነሰ ስጦታ ነው የዛች ሴት ስጦታ ግን ተቀባዩ ኢየሱስ ክርስቶስ ስጦታዋን ትልቅ ያደረገላት ምን ጊዜም ትንሽን ስጦታ አክብሮ የሚቀበል ትልቅ የሚያደርገው ተቀባዩ ነው ሰጪ ትንሽ ነው ብሎ ነው የሚሰጠው እና ሊቀ ትጉሃንም አሁን እዚህ የሰጡት ትንሽ ብለው የሰጡትን ትልቅ ነው ብላችሁ እንድትቀበሉልን ነው እንደገና ደግሞ ይጨምራሉ እግዚአብሔር ይስጥልን ዛሬ ብረት ነው በጣም አስቸጋሪ የሆነው ትልቁን ነገር ነው ያዙልን ወላይት አምላክ በረዴት አትልዩት የልቡናውን ሐሳብ ይፈጽምልዎት እግዚአብሔር ብፁዕ አባታችንም እርሶንም ረጅም እድሜ ከተማላ ጤና ጋራ ሰጥቶ እንደዚሁ መቼም ስራቸው ነው ቤታቸው ነው የግድ ነው ይሄ ቢሆንም አስባችሁ ወደ ኋላ ቸል ሳትሉ ቅድሚያ ሰጣችሁ ለዚህ ታላቅ ቦታ ይሄን የመሰለ ስራ ስለሰራችሁ በእጅጉ እናመሰግናለን እንግዲህ ጥንታዊና ታሪካዊ ገዳማት በዚህ በማህበሩ ዓላማ ውስጥ ጥንታዊና ታሪካዊ ገዳማት ሶስት ነገር ያስፈልጋቸዋል አንድ ነገር ጥገና ያስፈልጋቸዋል ሁለተኛ ምግብ ያስፈልጋቸዋል ሶስተኛ ልብስ ያስፈልጋቸዋል ከዛ ገዳም ውስጥ እንዳይወጡ ቅርሱ እንዳይጠፋ ታሪኩ እንዳይጠፋ ተማሪዎቹ በገዳም እንዲኖሩ መምራኑ በገዳም እንዲኖሩ መነኮሳቱ በገዳም እንዲኖሩ ያቅማችንን እናንተን አስተባብረን ከናንተ ጠይቀን ለነኚህ ሰዎች ድጋፍ ማድረግ ይሄ እነሱን ከነዳናቸው ሌላ በልማት በሙያ ይህች ስራ እንዲሰሩ ገዳማት ውስጥ እርሻ እንዲያርሱ አዎ ልማት እንዲያለሙ ወፍጮ የሚያስፈልጋቸው ነገር እዛ ሰርተው የሚበሉበት ነገር ማዘጋጀት ማቅረብ ይሄ ነው በገዳማት ላይ ያለኝ ሌላኛው የማህበሩ ተግባር ለአብነት ትምህርት ቤቶችና ተማሪዎች ድጋፍ ማድረግ ተማሪዎችን በመንፈሳዊ ኮሌጅ በማስተማር የእውቀት ባለቤት እንዲሆኑ ማገዝ ይገኝበታል በዚህም 456 ያህል ሰልጣኞችን በመንፈሳዊ ኮሌጅ ማህበሩ አስተምሮ ያስመረቃቸው ሲሆን አሁንም 35 ሰልጣኞች በትምህርት ላይ ይገኛሉ ተምረው የተመረቁትም ምስጋናቸውን ያቀርባሉ አሁን በመንፈሳዊ ኮሌጅ ውስጥ ብዙ መምህራን እናስተምራለን ከተለያየ ቋንቋ የመጡ ናቸው በተለያየ ቋንቋ ሊያስተምሩ የሚችሉ ስለዚህ እኛ ከየትም አምጥተን በሶስት አመት በመንፈሳዊ ኮሌጅ ውስጥ አስተምረን ተመልሰው እዛ ብዙ ሰዎችን እንዲያስተምሩ ማድረግ ሌላው መንገድ ተዳዳሪ እንዳይሆኑ ደሃ እንዳይሆኑ ችግረኛ እንዳይሆኑ ወጣቶችን መንጃ ፈቃድ በጸጉር ስራ
በእጅ ስራ በመረጡት ሙያ ምግብ ዝግጅት የተለያየ በመረጡት ሙያ ተምረው መቋቋሚያ ሰጥተን ራሳቸውን ችለው ከችግር ወጥተው ቤተሰብ መስርተው እንዲኖሩ ማድረግ መጀመሪያ እውቀት መስጠት። ከዚህ በፊት እንደተናገርኩት ሻይና ሜጀበና ቡናና ሻይ በመሃል ላይ ምግብ እንደምሸጥ ስልጠናውም ላይ ተናግሬ ነበር። አሁንም እየሰራ ያለሁት እሱ ነው። እነ ሃይማኖት ሴቶችና ህጻናት ላይ መንገዳቸው ላይ ነኝ። አይተውኛል። ልብስ እየሰራሁ ግቡ ቡና ጠጡ ሁሉ ብያቸው ነበር። አጋጣሚ ሆኖ እኔ በዛው ላይ አሁን በሽታው ምክንያት ስለመጣ የተወሰነ ክፍል ስላለ ነው እንጂ ስራው ላይ በጣም እየተሳተፍኩበት ነው። አዋጭም ሆኖ ልጆች እያሳደጉበት ያለው ነው። ከብዙ ነገር የተቀየምኩበት ስራ ስለሆነ ማለት ነው። ምንም በሌለኝ ሰዓት ምግብ ስተፋጣውበት ሰዓት እንኳን እኔ ልጆቼ ነው እያመልከበት ያለበት ስራ ስለሆነ ማለት ነው። በዚህ ላይ ደግሞ እርስዎ እድሜና ጤና ይስጥልኝ እና ይሄ ነገር ከመጣልን ደግሞ በሽታው መድኃኒዓለም ከላያችን ላይ ከአየሩ ላይ ከሁሉም ነገር ላይ ካነሳልን በኋላ ባለው በዛ በር ላይ አስፋፍቼ መስራት ነው የምፈልገው። ባለቤቴ ጋር ያለውን ስራ ከፍታርጌ ያው አካውንት ማለ አካውንት ላይ ጫመለ ያው ወለፍቱን ታውን ያላት ማለት ስለዚህ ይቀጥላሉ። ያንኑ ስራ አዎ ያንኑ ስራ ያዋጣዋታል። ሙያ ከሰጠኸው ሰው ሙያ ካስተማርከው ሰው አይለምንም። በሙያው ሰርቶ ይበላ አይለምንም። ልመና ይሄድ ደሃ ሆኖ አይሞትም። በድህነት በረሃብ በጥም አይሞትም። ሰርቶ ይበላ። ሙያተኞቹ ከሰለጠኑ በኋላ መቋቋሚያ መስጠት ነው። መቋቋሚያ ሰጥቶ ራሳቸው ማስቻል ነው። እና እንግዲህ እንደምታዩዋቸው በጣም ብዙዎች አቋቁመናል። በትንሽ የተቋቋሙ በትልልቅ የተቋቋሙ አሉ። በምግብ ያቋቋምናቸው በሽማ በንግድ በሙያ በመንጃ ፈቃድ በዚህ ብዙ አሰልጠናናል። እና ካሰልጠናቸው በኋላ ደግሞ ትንሽ መቋቋሚያ እንሰጣቸዋለን። በዚህ ብዙ ሰዎች ራሳቸውን ችረዋል። ባለትዳሮችም እንዲሆኑ ቀለበት ገዝተን ቀሚስ፣ ነጠላ፣ ሱሪ የሚያስፈልገውን ለሰርጉ የሚያስፈልገውን ገዝተን ሰዎች ተቋቁመው ራሳቸውን እንዲችሉ እስካሁን ድረስ ወደ 2780 ወጣቶችን ጥንድ ሙሽሮችን ድረናል። እግዚአብሔር ይመስገን። የቻልነውን ያክል አድርገናል ማለት ነው። አንድ መቶ 20 ጧሪ የሌላቸው አረጋውያንን ቤት ለቤት የመርዳትና የመደገፍ ተግባር ደግሞ ሌላኛው ለዓመታት በማህበሩ ሲሰሩ የቆዩ በጎ ስራዎች ናቸው። በየወሩ የወር ወጪ ለ120 አረጋውያኑ ከመስጠት ባሻገር አስፈላጊ የፍጆታ ዕቃዎች እንዲሟሉላቸው ይደረጋል። የመኖሪያ ቤታቸው የፈረሰባቸውን ወገኖች ቤታቸው እንዲታደስም ተደርጎላቸዋል። የፈረሰ ቤት ከታደሰላቸው መካከል አንዱን እናቀርብላችሁ። ታታይ ገብረ መስቀል ግን ደፍረው ሁሉንም ነገር ሰው የፈራውን ደፍረው በሳቸው ኃላፊነት በባለሙያው ሸቴ አናጺነት ቤቴ ተሰርቶልኛል። ምስጋናዬ ከፍ ያለ ነው። አመሰግናለሁ። ዲሚና ጤና ይስጥልኝ። ለአባቴ ክብር ይስጥልኝ። ለእመቤቴ ኪዳነ ምሕረት ክብር ይስጥልኝ። ምስጋናዋን አቀርባለሁ። ባታይንም ያቆይልኝ። አባቴ ናቸው፣ አጉራሼ ናቸው። ታላቅ ነገር አድርገውልኛል። ብሞትም እግዚአብሔር እሳቸውን እውነት መድኃኒዓለም እሱ ትልቅ እንጀራና ትልቅ ጸጋ ይስጥልኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ መልካም ስራችሁን እያዩ የሰማይ አባታችሁን እግዚአብሔርን እንዲያከብሩ እንዲያመሰግኑ መልካም ስራችሁ በሰው ፊት ይብራ ይላል። ያንን ለመግለጽ የሚያስችለኝ ይህንን ዓላማ ይዤ ነው። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በመሰረቱት በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም በማኅበራቸው የሃይማኖት ዕውቀት ማስፋፊያ አማካኝነት በዓመት 4 ጊዜ በበዓላት የአብርሃም ድንኳን ብለው በሰየሙት ሁኔታ ነዳያንን አሰባስበው ግብዣ ያደርጉላቸዋል።
በአመት 3 ጊዜ በታላላቅ በዓላት በዘመን መለወጫ በኢየሱስ ክርስቶስ የልደት በዓልና በኢየሱስ ክርስቶስ የትንሣኤ በዓል ችግረኞች በዓልን ደስተኛ ሆነው ያሳልፉ ዘንድ በአራዳና ጉለሌ ክፍለ ከተሞች ለሚገኙ ለበርካቶች በዝቅተኛ የኑሮ ደረጃ ላይ ለሚገኙ የማህበረሰብ ክፍሎች ከወረዳ አስተዳደር አካላት ጋር በመተባበር የዘይትና የዱቄት ድጋፍ እየተደረገላቸው ይገኛል። ይህንን መርሃ ግብር ለሚከታተሉ ሁሉ መልእክት አላቸው። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ በመላው ዓለም ሆናችሁ በአብነት ሚዲያ ላይ፣ በእማማ ድንግል ማርያም ሚዲያ ላይ፣ በፌክስቡክ መምህር ጂ መስቀል፣ በቴሌግራም በፌክስቡክ የምትከታተሉን እንግዲህ በቀጥታም ስርጭት በፕሮግራምም በቴሌቪዥን የምናስተላልፈውን ነገር በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን ላይ። ስለዚህ ከእኩሌታ ጾም ጀምሮ እስከ ሰኔ 30 ድረስ የምፈልጋቸው ነገሮች አሉ። በዚህ አመት ያለውን በጀት እናጠናቀቀው ሰኔ 30 ላይ ነው። በዚህ በባንካችን ቁጥር ይሄው ፍለፊት ላይ ባንክ ቁጥራችንን ያያችሁ ነው። የንግድ ባንክ ይሄ ነው። የአቢሲኒያ ባንክ ይሄ ነው። ወጋገን ባንክ ይሄ ነው። የአዋሽ ባንክ ይሄ ነው። በአዋሽ ባንክ፣ በወጋገን ባንክ፣ በንግድ ባንክ፣ በአቢሲኒያ ባንክ YEMM ወይም የሃይማኖት ዕውቀት ማስፋፊያ ማህበር ወይም YEMM ብላችሁ በዚህ ባንክ በአራቱም ባንክ ልታስገቡ ትችላላችሁ። እንግዲህ እንደ ፍላጎታችሁ ዝግ አሁን 6 ነገሮች አስቀምጫለሁ። እነዚህን ልንገራችሁና ልጨርስ። አንደኛ ለ64 በመቤታችን እድሜ ነው። ለ64 ጥንታዊና ታሪካዊ ገዳማት ድጋፍ እፈልጋለሁ። በዚህ አመት የያስኳቸው ፕሮጀክቶች ማስጨረሻ ለ64 ገዳማት ጥንታዊና ታሪካዊ ገዳማት ድጋፍ እፈልጋለሁ። ያው ወደ እናንተ በቀጥታ ያቀርብላችሁ ስለሆነ ገዳሙም። ሁለተኛ ለ36 የገጠር ቤተ ክርስቲያናት የቆርቆሮና የሲሚንቶ መግዣ እፈልጋለሁ። አቅማችሁ የቻለውን እኔ 1000 2000 አልልም፣ 10000 100000 አልልም፣ ግን አቅማችሁ ምን ይቀር። ለገዳማት ይህን ያህል ልክ ያለው፣ ለገጠር ቤተክርስቲያን ለ36ቱ ይህን ያህል ልክ ያለው ብላችሁ በቴሌግራም የላካችሁበትን እንድልኩልኝ ነው የምፈልገው። ሶስተኛ ለ6 አብነት ትምህርት ቤት ይሄ የቦሩ ስላሴን ጨምሮ ለ6 ምክንያቱም ታላቁ አባት መምህር አካል ወልድ ያስተማሩበት የኖሩበት የተቀበሩበት ያተላ ገዳም እዛ ወደ 200 የሚጠጉ አብነት መምህራን ተማሪዎችና ትልልቅ ሊቃውንት ስላሉ እነዚህን ጨምሮ ለ6 አብነት ትምህርት ቤት የልብስና የቀለብ ድጋፍ ነው የምፈልገው። ስለዚህ ለ120 አረጋውያን ብችሉ ተስካር ስታደርጉ ምሳ አንዳንድ እንጀራ 120 እንጀራ አድርጋችሁ ማምጣት፣ ሰርግ ስታደርጉ ትንሽ ከሰርጉ ላይ አንድ 10,000 ብር ለ120ዎቹ አረጋውያን። ግን ለአንድ ሰው የምንፈልገው 300 ብር ነው። ብር 300 ብር ነው። ሌላ ግን ይሄ በ15 ቀን የሚሰጣቸው ነው። ከ15 ቀን በኋላ ደግሞ የሚሰጣቸው በሱ አለ፣ ስኳር አለ፣ አንዳንድ ኪሎ በሱ። አምስተኛው በጉለሌ ክፍለ ከተማ በወረዳ 4 ለ400 ለፊታችን ፋሲካ ለወረዳ በአራዳ ክፍለ ከተማ ለወረዳ 4 300 ሰው ለ700 ሰው 10 ኪሎ ዱቄት እና አንዳንድ ሊትር ዘይት። ይሄ የሚሰጣቸው በጥለት ሐሙስ ወይንም በቅዳሜ ሱር ነው። በቅዳሜ ሹር ይሰጣቸዋል። ስለዚህ የቅዳሜ ሹር ዕለት ይሄን ዱቄትና ዘይት
እናደላቸዋለን። የትንሳኤ ዋዜማ የትንሳኤ ዕለት ጋግረው ከኛ ጋር እኩል በልተው ቀምሰው እንዲውሉ። ስለዚህ ይሄንን ነው እምትረዱን። እንግዲህ 700 ሰው አቀርበናል። ሌትር ዘይትና 1 10 ኪሎ ዱቄት እንዲሰጥ እንፈልጋለን ከቻላችሁ ማለት ነው። ስድስተኛው ደግሞ ሚያዚያ 19 የገብርኤልለት በዙሁ በመራፈ ቅዱሳን ሰገነት ቅዱስ ኪዳነ ምሕረትና ወነ ዜና ማርቆስ አንድነት ገዳም በር ላይ ያብርሃምን ድንኳን ተክለን ከ2000 እስከ 3000 እስከ 5000 ድረስ የሚቆጠሩ ነዳያን ምሳና በላለ በ19 የገብርኤል በቀጥታ ይሄን ሁሉ እናሳያችኋለን። ነዳያን ምሳና በላለን። ለዚህም ያስፈልጋው እንጀራ ያስፈልጋል፣ የሚጠጣ ያስፈልጋል፣ ወጥ ያስፈልጋል፣ በሬ ያስፈልጋል። ለዚህም ያስፈልጋው ጠቅላላ 150 ሺህ ብር ነው። 150 ሺህ ብር ከነበሬዎቹ 150 ሺህ ብር ያስፈልገናል። ይሄንን እንድትሰጡን እንፈልጋለን። ውድ የኦርቶዶክስ ተዋህዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1425516969 በአቢሲኒያ ባንክ 7374475 በአዋሽ ባንክ 01-3205-5-39-98-00 በወጋገን ባንክ 08-98-05-67-30-301 ለበለጠ መረጃ በስልክ ቁጥሮቻችን በ0909-60-4152 በ0920-74-46-22 በ0911-14-75-21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።